ዶክተር ሀብታሙ ተገኘ በቅርቡ በራራ ቀዳሚት አዲስ አበባ እድገት ውድመትና ዳግም ልደት ያልተነገረው ኢትዮጵያ ታሪክ በሚል ርዕስና ንዑስ ርዕስ በቀይ ባህር አሳታሚ ድርጅት በኩል ለህትመት ያበቁትን መጽሐፍ ለአንባቢያን እነሆኝ ብለዋል። ታሪካዊ ዳራውንም ከ1400 እስከ 1887 ታሪካዊ ሁነቶች መነሻና መድረሻ አበጅተውለታል። ጥናቶ ሁለት አበይት ዓላማዎች እንዳሉት አመላክተዋል። በመጽሐፎ ላይ ለምን ከነሱ አንነሳም? ካሳሁን፣ መጀመሪያ ይህንን ቃለ መጠይቅ እንዳደርግ ስለጋበዝከኝ እጅግ እጅግ በጣም አመሰግናለሁኝ። ጥያቄው የመጽሐፉ ዓላማ ምንድን ነው የሚል ነው። ሶስት ዓላማዎች ናቸው ያሉት መጽሐፉ። የመጀመሪያው ዓላማ የመጽሐፉ ይህንን ውይይት የሚከታተል ሰው እንደሚያውቀው ሁላችንም ኢትዮጵያውያን እንሰማለን። ኢትዮጵያ የሚፈጸመውን ነገር በጣም የተመሳቀለ ፖለቲካ ነው ያለው። ብዙ ግድያ ይፈጸማል። በዚህም ምክንያት ብዙ ጉዳት ደርሷል። ባለፉት 40 እና 50 ዓመት ኢትዮጵያ በትርምስ ውስጥ ነው የነበረችው እና ይሄንን ለመረዳት ምንድን ነው እዚህ ያደረሰን? ኢትዮጵያን ለዚህ ምስቅልቅል ያደረሳት ምንድን ነው የሚለውን ጥያቄ ለመመለስ የተደረገ ጥናት ነው ይሄ ጥናት። በዚህም መሰረት ጥናት ስናደርግ ያገኘ ነው የኢትዮጵያ ችግር የሐሰት ትርክት የታሪክን ለፖለቲካ በመዋሉ ምክንያት ፖለቲከኞች የፈጠሩት ትርክት ያመጣው ችግር ነው የሚል ድምዳሜ ነው የደረስ። አንደኛው አበይት ዓላማው የዚህ መጽሐፍ ኢትዮጵያን ከጥፋት አፋፍ ላይ ላደረሳት በዛሬው ጊዜ ለምናየው በአጠቃላይ ባለፈው 40-50 ዓመት ለግጭት ምክንያት የሆኑት ደግሞ ባለፉት 3 ዓመት ጀምሮ ለኢትዮጵያ ከጥፋት አፋፍ ላይ ያደረሳት የሐሰት ትርክ አለ። ያንን የሐሰት ትርክ የተዛባውን ታሪክ ለማረቅ ኢትዮጵያውያን ያን ተገንዝበው በውሸት ላይ የተመሰረተ ፖለቲካ ስላለ የኢትዮጵያ ፖለቲካ የተመሰረተበት የታሪክ ትርክ ፈጽሞ የተሳሳተ ውሸት የሆነ ስለሆነ ያንን ለመሻር ነው። ሁለተኛው ዓላማ የመበራራን የኢትዮጵያ መካከለኛው ዘመን ዝነኛ መዲና የነበረችው ከተማ ናት በራራ። እሷን መሰረት አድርጎ እሱን እንደ ትኩረት አድርጎ ኢትዮጵያን ወደ ዛሬው የግዛት ቅርጿ እና የማህበረሰብ ጥንክሯ የመሯትን የታሪክ ሁነቶች በማስረጃ መዘርዘር ነው። ሶስተኛው በደንብ መገለጽ ነበረበት ግን ያልተገለጸው ከነዚህ ከሁለቱ አበይት ዓላማዎች ጋር የግንኙነት አለው። ለቀጣይ ጥናቶች በተለይ በራራ አዲስ ርዕስ ነው፣ ኢትዮጵያውያን ስለዚህ ከተማ አያውቁም እና ይሄ ጥናት ገና የመጀመሪያው ነው እንደዚህ ከተማዋ ላይ ትኩረት አድርጎ ከተማዋ ስለ ዘመናዊ ኢትዮጵያ ያላትን ጠቀሜታ የሚያሳይ ከመሰራረቷ ጀምሮ አዲስ አበባ እስከተመሰረተበት ጊዜ ድረስ ያለውን ሂደት የሚዘግብ የሚተነትን መጽሐፍ አልተጻፈም እና አዲስ መጽሐፍ ነው። ገና የከተማው ታሪክ መጀመሩ ነው። ወደፊት ገና ብዙ መጽሐፍ ይጻፋሉ ብለን እንገምታለን፣ እንጠብቃለን። ገና ብዙ መረጃ እንደሚገኝ ባለሙሉ ተስፋ ነን። ስለዚህ ይሄ ሶስተኛው ዓላማው ምንድን ነው? ስለ ከተማዋ ታሪክ ምንጮችን መንደርደሪያ እንዲሆን ፍኖተ ካርታ መስጠት ነው፣ ሮድማፕ የታሪክ ምንጮችን ከተማዋን በሚመለከት ለመጠቆም ለወደፊት ለሚደረጉ ጥናቶች ነው እና እነዚህ ናቸው ሶስቱ ዓላማዎች። አሁን እንዳነሱት በራራ ወይም በመጽሐፎም ላይ እንዲሁ እንደጠቀሱት ከ14ኛው ምዕተ ዓመት መጨረሻ ጀምሮ የኢትዮጵያ መዲና መሆን የረጅም ጊዜ ታሪክ አላት። በዛም የበራራ ከተማ የኢትዮጵያ ነገስታትና ጳጳሳት ዋና መዲና የሆነችበት ታሪካዊ ወቅት እንደሆነ አጣቅሰዋል። በኢትዮጵያ ውስጥ የፖለቲካ ስልጣን ከአንዱ ወደ አንዱ በተዘዋወረ ቁጥር የመናገሻ ከተሞችም እንደዚሁ አብረው መዘዋወራቸው አዲስ ታሪክ አይደለም። የበራራ ስያሜስ ግን ከምን የመነጨ ነው? በዛ ወቅትስ በራራ በመናገሻነት በምትጠራበት ወቅት ነገስታቱ እነማን ነበሩ? ስያሜው ስኬት ነው የተገኘው? በጣም ጥሩ። በራራ እንግዲህ የአማርኛ ቃል ነው። ለምን በራራ እንዳሉት እኛ ተጽፎ ያገኘነው መረጃ የለም። በራራ ቃሉ ግን ብዙ ትርጉም አለው። በራራ ከብርሃን ጋር ይያያዛል፣ በራራም ከመብረር ጋር ይያያዛል። የቃሉን ስሮ ዝርዝረ ቃሉን በደንብ ተተንትኗል መጽሐፉ ላይ። እኔ የገመትኩት
በራራ ብሩህ እንደማለት ነው ብለን ነው የወሰድነው። ምክንያቱም ከተሞችን ከብርሃን ጋር በተያያዘ መሰየም ተለመደ ነገር ነው በዚያ ጊዜ። ለምሳሌ ሸዋ ውስጥ ደብረ ብርሃን የሚባል ከተማ አለ። በዚያው 15ኛው ክፍለ ዘመን የተሰየመ ስያሜ ነው። ደብረ ኤባ ይባል ነበር ቦታው። በኋላ ባጤ ዘርዓ ያዕቆብ ጊዜ ደብረ ብርሃን በተባለ የሚታወቅ ነው። አብያተ ክርስቲያኖችም እዚያው ደብረ ብርሃን ላይ ደብረ ብርሃን ስላሴ የሚባል ቤተ ክርስቲያን ነበር። ይኸው ቤተ ክርስቲያን ፕሬዚደንት ወስደውት በብዙ ቦታ ደብረ ብርሃን የሚባል ቤተ ክርስቲያን ተመስርቷል እና የብርሃን አምድ ከሰማይ መጥቶ ስላዩ በዚያው ደብረ ብርሃን አሉት ነው የሚባል እና ደብረ ብርሃን ስላሴ የሚባል አሁን ለምሳሌ ጎንደር አንድ ቤተ ክርስቲያን አለ። ትግራይም ደብረ ብርሃን ስላሴ የሚባል አለ። እነዚህ ሁላ ስያሜዎች ከሸዋው በዘርዓ ያዕቆብ ዘመን ከተሰየመው ከደብረ ብርሃን ከሚባለው ከተማ ተመስርቶ የተሰየሙ ናቸው። ጎጃም ፈለገ ብርሃን የሚባል እንደዚሁ ተመሳሳይ ከተማ አለ። ጎንደር መካነ ብርሃን የሚባል ወገራ ውስጥ ሌላ የቦታ ስም አለ እና እኛ የምንገምተው ከብርሃን ጋር በተያያዘ የተሰየመ ከተማ ይመስለናል። ምንም እንኳ ቃሉ አራት የተለያየ ትርጉም ቢኖረውም በዚህ ነው እኛ የተረዳ ነው። ብርሃናማ እንደማለት ነው። በራራ፣ በራ፣ በራራ፣ እዚህም እዚያም ቦግ ቦግ አለ እንደማለት ነው። ሌላው ደግሞ ከሳቴ ብርሃን በሰማ ወልደ ሚካኤል ላይ የአማርኛው መዝገበ ቃላት በራራ የሚለውን እንደ ወፍ በራሪ ሆነ የሚል ትርጉም ሰጥተውታል። በራራ እግዚአብሔር በራራልን እንደምንለው እና ብዙ የተለያየ ትርጉም ያለው የአማርኛ ቃል ነው። ግን በእኛ ግምት ከብርሃን ጋር የተያያዘ ነው። ከተማውን በብርሃናማነት የሰየሙት ይመስለናል። ነገስታቱ እንግዲህ ያልከኝ ኤግዛክትሊ ይሄ ቦታው የጳጳሳት እና የነገስታት መቀመጫ መካነ ጳጳስ እና መካነ ነገስት እንደሆነ የመጀመሪያው የምናገኘው መረጃ በአቡነ ሰላማ በሚባሉት ጳጳስ ዘመን የተጻፈ የጉልት መዝገብ ነው እና ይሄ የጉልት መዝገብ በአጼ ነዋዬ ማርያም በሚባሉት ንጉስ የአጼ ሰይፈ አርአድ ልጅ ናቸው። እኒህ ንጉስ የአጼ አምደ ጽዮን የልጅ ልጅ የሚሆኑ ናቸው እና በአጼ ነዋዬ ማርያም ዘመን የተጻፈ የጉልት መዝገብ ምን ይላል? የጉልት መዝገቡ የተጻፈ ከጳጳሱ ከተማ ከጳጳሱ መንበር ከመካነ ጳጳስ ነው ይላል። እንግዲህ መካነ ጳጳስ ተብሎ የሚገለጸው በ15ኛው በ16ኛው መቶ ክፍለ ዘመን አንድ ቦታ ነው። እሱም በራራ ነው። እኛ እንግዲህ የመጀመሪያ ያገኘ ነው ብለን የምንወስደው ይህን የጉልት መዝገብ ነው። በአጼ ነዋዬ ማርያም ዘመን የተጻፈ በአቡነ ሰላማ በሚባሉት መጀመሪያው ሰላማ ሳይሆን ሁለተኛው አቡነ ሰላማ ሁለተኛው ተርጓሚ የሚባል ስያሜ የነበራቸው ብዙ መጽሐፍትን ከአረበኛ ወደ ግዕዝ እንዲተረጎሙ ያደረጉ ጳጳስ ናቸው። ታዋቂ ጳጳስ ናቸው በኢትዮጵያ ቤተክርስቲያን ታሪክ። ንጉሱና ጳጳሱ አንድ ከተማ ስለሚሆኑ መካነ ጳጳስ ስለተባለ ቦታው መካነ ጳጳስም በራራ ስለሆነ እንግዲህ የመጀመሪያው የንጉስ ተጠቅሶ የምናገኘው በታሪክ ምንጮች በራራ ከተማ ላይ ንዋየ ማርያም ነው። ጳጳሱ ደግሞ አቡነ ሰላማ ናቸው። ግን ብዙ ጊዜ የዳዊት ከተማ ስለሚባል ምናልባት ከተማው በደንብ የነገስታቱ መንበር መንበረ መንግስት የሆነው በአጼ ዳዊት ዘመን ሊሆን ይችላል። በኋላ ዘመን የመጡ ትውፊቶች ከተማውን ከአጼ ዳዊት ጋራ በጣም ከዳዊት ጋር በተያያዘ ነው ደጋግመው የሚጠቅሱት። ከተማውን አጼ ዳዊት ቀዳማዊው ዳዊት ከአጼ ነዋዬ ማርያም ቀጥሎ የነገሱ ናቸው። በእሳቸው ዘመን ጀምሮ ሊሆን ይችላል በደንብ ከተማው የመንበረ መንግስት የሆነ። ቅድም እንዳነሱት አንዱም በመጽሐፉ ተልኮ ወይም በአንድ አገር ታሪክ መተጻፍ በተለይ በሚጻፍበት ወቅት ያለፈውን ዘመን የዛን ህብረተሰብ ወይም በዛ ወቅት ሲኖር የነበረውን ታሪካዊ
የዛገር ቅርሶች ወይዩ ሁነቶችን ነክሶ ዳሶ አጉልቶ ለቀጣዩ ትውልድ ማስቀመጥና ከየት ተነስተን ይደረስን ለሚለውም ምላሽ እንዲሰጥ ወደፊቱንም ደገና በአንድነት በህብረት ሆኖ እንዲጓዝ ለማድረግ ታሪክ ያለው ሚና እጅግ በጣም ሰፊ ነው። በአንጻሩም በተቃራኒው ከሄደ የዛኑ ያክል ህብረትን አንድነትን የመናድና ወደ ተለያዩ አቅጣጫዎች የመምራት አሉታዊ ተጽዕኖችንም የማሳደር አቅም አለው። ይሄንንም ተጠቅሷል። በተለይ ከቋንቋ ከነገድ እና ትርክት ጋር ተያይዞ ብዙ ባለፉት አመታት ውስጥ የተለያዩ አዳዲስ ኢትዮጵያ ውስጥ ግማሾቹም ከልቦለድ የማይለዩ አይነት ትርክቶች ሲጻፉ ከርመዋል። እነዚህን ለማቀናት የዚህ የበራራ መጽሐፍ አወንታዊ አስተዋጽኦ ምን ይሆናል? ከዛ ባሻገርስ እንደዚህ ያሉ ትርክቶችን በምን መልኩ ነው ማቀናት የሚቻለው? በጣም ጥሩ። ወደ ጥያቄው ከመግባቴ በመልስ ከመስጠቴ በፊት የአጼ ዳዊት፣ አቡነ ሰላማ፣ የአጼ ነዋየ ማርያም የሚሉትን ስሞች ጠቅሻቸዋለሁ። ለአድማጭ ክሊር ለማድረግ ግልጽ ለማድረግ አቡነ ሰላማ በአጼ ሰይፈ አርዕድ ዘመን ጀምሮ የነበሩ ናቸው። አጼ ሰይፈ አርዕድ ከአጼ አምደ ጽዮን እንግዲህ ኢትዮጵያ በመካከለኛው ዘመን ኢትዮጵያን ድንበሯን ወሰኗን ያስከበሩት ታላቅ መሪ ናቸው። ከእሳቸው ቀጥለው የመጡ ናቸው አጼ ሰይፈ አርዕድ ከ1344 ከሰማኒያዎቹ አካባቢ የገዙ ናቸው። አጼ ዳዊት ደግሞ የገዙት ከ1382 እስከ 1413 ዓመተ ምህረት ነው እና ይህንን ዘመን ማለት ነው። እኛ መጀመሪያ ያደረግነው የንጉሱ ግዛት ዘመናቸው መሀል ላይ በ1400 ዓመተ ምህረት ነው የጀመርን መጽሐፉን። ያው ከአጼ ዳዊት ነው። ምንም እንኳ ቀደም ብሎ ከተማው እንደሚኖር ብናውቅም ከዚያ የክፍለ ዘመኑ መጀመሪያ ስለሆነ ከዚያ በመጀመር ይሻላል በሚል ከ1400 ነው የጀመርን። እንግዲህ ወደ ጥያቄ ስመለስ በመግቢያው ላይ ዓላማውን ተናግር ያለውኝ ይህንን የሐሰት ትርክት መሻር ነው እና በኢትዮጵያ የዚህ መጽሐፍ አዎንታዊ ኮንትሪቢዩሽን ወይም አስተዋጽኦ የሚሆነው የምገምተው ኢትዮጵያውያን ታሪካቸውን አያውቁም ባይ ነኝ። ለዚህም አንዱ ማሳያ ስለ አዲስ አበባ የሚነገረው የኦሮሞ ጽንፈኛ ብሔርተኞች የፈጠሩት ትርክት ነው። ይህም ትርክት ምን ይላል? አዲስ አበባ የተመሰረተችበት ቦታ ዳግማዊ አጼ ምኒልክ ከኦሮሞ ሕዝብ በኃይል ከነጠቁት መሬት ላይ የተመሰረተች ከተማ ናት። ከተማዋም ከአዲስ አበባ ከመባሉ በፊት ፊንፊኔ ነው የምትባል ብለው የሐሰት ትርክት ጽፈዋል። በዚህ የሐሰት ትርክት አማካይነት ሕገ መንግስቱ ላይ የተቀመጠ አንቀጽ አለ። ያ አንቀጽ ምን ይላል? የኦሮሚያ ክልል ከአዲስ አበባ ልዩ ጥቅም ማግኘት አለበት ነው የሚል። ሕገ መንግስቱ ላይ በተጠቀሰው አንቀጽ መነሻነት ብዙ ቀውስ ተፈጥሮ እንደነበረ የምናውቀው ነው። የአዲስ አበባ መሪ እቅድ አውጥቶ ነበር። የአዲስ አበባ አስተዳደር ከተማዋን እንደገና ለማዋቀር በዙሪያው ያሉ ሳተላይት ከተሞችን ወደ ከተማው አድርጎ አዲስ መሪ እቅድ ወጥቶ ነበር። ያንን የኦሮሞ ተማሪዎች ተቃውመውታል። እንደምታውቁት የኦሮሞ ወጣቶች በዚያ ምክንያት እቅዱ ተሰርዟል። ያንን ተቃውሞውን ተከትሎ ደግሞ ረቂቅ አዋጅ የሚኒስትሮች ምክር ቤት አውጥቶ ነበር። ያ የሚኒስትሮች ምክር ቤት የኦሮሞ ጽንፈኛ ብሔርተኞች የፈጠሩትን የሐሰት ትርክት ፊንፊኔ ስለምትባል ከተማ አጼ ምኒልክ ከኦሮሞ ከወሰዱት ኦሮሞ አዝመርስት ላይ አዲስ አበባን እንደመሰረቱ የሚል እና እዚያ ከተማው ላይ የነበሩ ኦሮሞዎችም እንደተፈናቀሉ ያንን ትርክት ሙሉ በሙሉ የሚኒስትሮች ምክር ቤት ተቀብሎታል። ከተማዋ የተመሰረተችው ኦሮሞ አዝመርስት ላይ ስለሆነ ልዩ ጥቅም ያስፈልጋቸዋል የሚል ነው ህጉ። እንግዲህ ይህንን ስናየው አንደኛ ፊንፊኔ የሚባል ከተማ በኦሮሞም ታሪክ በኢትዮጵያም ታሪክ አይታወቅም። እዚህ መጽሐፉ ላይ በዝርዝር ሂደንበታል። ሁለተኛ አዲስ አበባ የተመሰረተችው ከኦሮሞ አጽመርስት ላይ ሳይሆን በታሪክ ከሄድን ኦሮሞ በኋላ በ16ኛው መቶ ክፍለ ዘመን የመጣ የሌሎችን ህዝቦች በተለይ የአማራውን፣ የጉራጌውን እና የገሀት አማራውን ህዝብ አጽመርስት ነባሩን ህዝብ አፈናቅለው እና አቀላቅለው
እንደሰፈሩ የሚታወቅ ነው። በአጽመ ርስትን ሄድ ከተባለ አዲስ አበባ የተመሰረተችበት ቦታ የኦሮሞ አይደለም፣ የሌላው ነገድ ነው፣ በተለይ የአማራው ነው። እና ይህንን ለማሳየት ነው። ከተማውም አዲስ አበባ የተመሰረተ እነሱ እንደሚሉት ፊንፊኔ ከሚባል ቦታ ሳይሆን አጼ ምኒልክ ወደ ቦታው የመጡ ወደ አዲስ አበባ አካባቢ የመጡ የአጼ ዳዊትን ከተማ በራራን ፍለጋ ነው። ይሄ የንጉሱ ጸሐፌ ትእዛዝ የነበሩት ጸሐፌ ትእዛዝ ገብረ ስላሴ ወልደ አረጋይ በደንብ ጽፈውታል። ከተማውን ፍለጋ ላይ እንደነበሩ፣ ከተማውን ለማግኘት ብዙ ጊዜ እንደፈጀባቸው፣ ከተማ ፍራሽ በማደን ላይ እንደነበሩ፣ ከዚያ በፊት የተለያየ ቦታ ላይ ከትመው እንደነበረ በግልጽ ተጠቅሷል። ዘጠነኛው ምዕራፍ ላይ መሰለኝ ይሄ ያለ በደንብ በመጽሐፉ ላይ ተብራርቷል። ይሄ አንድ ማሳያ ነው። ይሄ የሚባለው ነገር ሁላ የብሔር ጭቆና የሚባለው ዳግማዊ አጼ ምኒልክ አዲስ ሀገር እንደመሰረቱ እንደውም ቅኝ ገዢ እንደተደርገው የሚታየው ሁላ ምንም አይነት የታሪክ መሰረት የለውም። ዳግማዊ አጼ ምኒልክ በቀዳሚዎቹ ሰሎሞናውያን ነገስታት ያላስተዳደሩት መሬት አንድም አውራጃ አላመጡም። እንዲያውም ቀደም የኢትዮጵያ አውራጃ የነበሩ በታሪክ የምናውቃቸው አልመጡም፣ መልሰው አንድ ላይ አልሆኑም። ኤርትራን መጥቀስ ይቻላል። ጅቡቲ፣ የሰሜን ሶማሊያ ሁላ የኢትዮጵያ አካል እንደነበረ በታሪክ የሚታወቅ ነው። ያንን ሁላ አላስመጡትም። እንኳን ሌላ አዲስ መሬት ለማምጣት ቀርቶ የነበራትን እንኳ አላስመለሰችም። ኢትዮጵያ አልጨመረችም። ሰፋ ማለት አንድ ሀገር አዲስ ያልነበረውን መሬት ሲጨምር ነው፣ ባለው ላይ ሲጨምር ነው። ኢትዮጵያ ግን የነበራትን በአህመድ ግራኝ ዘመን የፈረሰውን እና በኦሮሞ ጎሳዎች ወረራና ሰፈራ ምክንያት ተበታትኖ ሲኖር የነበረውን አገር መልሰው ነው አንድ ያደረጉት እና ይህንን ታሪክ በ1960ዎቹ የነበረው በቀዳማዊ ኃይለ ሥላሴ ዘመን የነበሩት ተማሪዎች ታሪኩን በደንብ አያውቁትም። ደም የመጽሐፉን አንብበዋል። በራራ የሚባል እንደዚህ ያለ አስደናቂ ከተማ፣ ዓለም አቀፋዊ የነበረ ከተማ ከአውሮፓ የተለያዩ አገሮች ከቬኒስ በተለይ እና ሌሎችም የጣሊያን ከተሞች በንግድ በአምባሳደርነት እንዲሁ እውቀትን በመሻት መጥተው የሚኖሩበት ዓለም አቀፋዊ ከተማ የነበረ መሆኑን ማንም አያውቅም። በራራ በብዙ ኢትዮጵያውያን ዘንድ ያሜው ጭምር እንግዳ ነው። በታሪኩ ደግሞ እንደሰፈሩት መጽሐፎ ላይ ትልቅ ሁነኛ የሆነ ስፍራ በኢትዮጵያ ፖለቲካ፣ ዲፕሎማሲም ሆነ የንግድ ልውውጦች ውስጥ ስፍራ እንደነበረው ነው። ይህ የነበረው ግነት ለምንድን ነው እስካሁን ድረስ በኢትዮጵያውያን ታሪክ ጸሐፊዎች ዘንድ ጎልቶ ሊወጣ ያልቻለው? በራራስ ወደ አዲስ አበባ እንደምን ሽግግር ሊካሄድ ተቻለ? በጣም ወሳኝ ጥያቄ ነው የጠየቅ፣ እንኳንም ጠየቅከኝ እላለሁ። እንግዲህ በመካከለኛው ዘመን የነበረው የኢትዮጵያ ታሪክ ብዙ አይታወቅም። አንደኛ መረጃዎቹም ብዙ አይታወቁም ነበር ለማለት እችላለሁ። በ1960ዎቹ የኢትዮጵያ ታሪክ እንዲህ በተደራጀ መልኩ በዩኒቨርሲቲ መጠናት ሲጀምር ብዙዎቹ መረጃዎች አይታወቁም ነበር ብዬ አስባለሁኝ። እኔ ገና የኢትዮጵያ ታሪክ እየተጠና ነበረ፣ ግን ብዙ ሰው ፎከስ ያደረገው ብዙ ትኩረት አድርጎ የጻፈው የቅርብ ጊዜ ታሪካችን ነው። በተለይ ከ19ኛው መቶ ክፍለ ዘመን ጀምሮ የፖለቲካው የዲፕሎማሲው ታሪክ እዚያ ላይ ነበረ ትኩረቱ። የአብዛኛው የተጻፉት መጽሐፎች ትኩረት የቅርብ ጊዜው ነው። በዚህ ምክንያት የመካከለኛውን ዘመን ታሪክ አለማወቃችን አጠቃላይ የኢትዮጵያን ታሪክ አደነገዘው። በተለይ ዳግማዊ አጼ ምኒልክን ሰው መረዳት ያቃተው ለምን ወደ ደቡብ እንደዘመቱ ማወቅ የተሳነው በዚህ ምክንያት ነው። የመካከለኛው ዘመን ታሪክ ስለማይታወቅ ነው። አጠቃላይ ዘመኑ ያን ያህል ትኩረት ተደርጎበት አልተጠናም። ለምሳሌ አሁን ስለ መካከለኛው ዘመን ጥናት ያጠኑ የኢትዮጵያ ምሁራን በጣት የሚቆጠሩ ናቸው። አንድ ሁለት ተብሎ ፕሮፌሰር ታደሰ ጣምራት ናቸው አሁን በዚያ ዘመን ስፔሻሊቲ ያላቸው። እሳቸውም አንድ መጽሐፍ ጻፉ። እሳቸውም ብዙ ስለ ተቋማዊው ስለሆነው የክርስትና ሃይማኖት፣ ስለ ቤተ ክርስቲያን እና ስለ መንግስት ላይ ነው። እሳቸው የከተማውን ታሪክ ዘለውታል። እኔ የሚመስለኝ ስለዚህ የዘመን ነገስታት አስተዳደር የተሳሳተ መረጃ ነበረ። በዚሁ በሚያጠኑትም ሰዎች መካከል ያ ዘመን በቅጡ አልታወቀም። ለምሳሌ በዚህ በመካከለኛው ዘመን የነበሩት የኢትዮጵያ ነገስታት ቋሚ መናገሻ አልነበራቸውም የሚል የተሳሳተ ግምት ነበር። አንደኛ መረጃው ስለማይታወቅ ነው። ሁለተኛ
በ16ኛውና ጎንደር እስከምትመሰረት በነበረው በከግራኝ አህመድ እስከ ጎንደር ምስረታ ዘመን የነበረውን ታሪክ ወደ መካከለኛው ዘመን ፕሮጀክት አድርገው በዚያ መሰረት ስለተረዱት በተለይ ከተማን በሚመለከት በጣም የተሳሳተ ድምዳሜ ላይ እንዲደርሱ አድርጓቸዋል። ከግራኝ ጀምሮ ጎንደር እስከሚመሰረት ጊዜ ከተማ ቋሚ ከተማ አልነበራቸውም ኢትዮጵያ ነገስታት። ምክንያቱም አገሩ ታውቋል፣ በየቦታው ዘመቻ ነው፣ የኦሮሞ ጎሳዎች መጥተው አገሩን በተደጋጋሚ ዘርፉታል፣ አገሩ እየተበጣጠሰ ነው፣ ቱርኮች ከላይ አሉ፣ መንግስት ነው የታወቀ ነው። በዚህ ምክንያት የረጋ ነገር አልነበረም፣ ወከባ ነበር። ያንን ወደ ኋላም እንደዚህው ነው ብለው ወሰዱት። የበራራ ታሪክ መረጃዎቹም አይታወቁም ነበረ። ለምሳሌ እዚህ ትልቁ መረጃ እዚህ መጽሐፉ ላይ የቀረበው የፍራማውሮ የዓለም ካርታ ነው። የፍራማውሮ የዓለም ካርታ ላይ ከተማዋ በግልጽ ተቀምጣለች። በጣም አስደናቂ ካርታ ነው። ያንን በደንብ ጠቀሜታውን የካርታውን የተረዱት አይመስለኝም ፕሮፌሰር ታደሰ ታምራት። ከሳቸው በኋላም ያን ዘመኑን ያጠናው የለም። እኔ አዲስ አበባ ዩኒቨርሲቲ ስቀጠር በነገራችን ላይ ነው እንተቀጠርኩበት አንዱ ምክንያት ይህንን ዘመን ለማጠናት ነበር። እኔም ሳየው ልክ ሌላው ሰው እንዳደረገው በጣም ፈራሁኝ። መረጃዎቹ በተለያየ ቋንቋ የተጻፉ ናቸው። ግዕዝ ማወቅ ያስፈልጋል፣ ጣሊያንኛ ማወቅ ያስፈልጋል፣ ፈረንሳይኛ ማወቅ ያስፈልጋል። እዚሁ ብዬ ታይዘይ ጣሊያንኛ መማር ጀመርኩ፣ ግዕዝ መማር ጀመርኩ። ፊትም ትንሽ አውቅ ነበር፣ ፈረንሳይኛ መማር ጀመርኩ። ሳየው በጣም ብዙ ሊንጉስቲክ ስኪል የሚጠይቅ ነው። በዚህ ምክንያት ሰዎች ይሸሸሹታል ይህንን ዘመን እና በዚህ ምክንያት ነው ሳይታወቅ የቀረ። በኋላ ግን ኢትዮጵያውያን የሚያስደንቀው ነገር ወደ ሁለተኛው ጥያቄ ስመጣ ቀዳሚዎቹ ኢትዮጵያውያን ነገስታቱ በአድባራቱ የነበረው የከተማውን ታሪክ አልረሱትም። የሚያስደንቀው ነገር ይልቅ እሱ ነው። ወደ አዲስ አበባ ጋር ያለውን ግንኙነት እዚሁ ለመመለስ እንን ማለት አለብኝ። ከተማው በግራኝ አህመድ ጊዜ ሙሉ በሙሉ ተደምስሷል፣ ተዘርፎ ተቃጥሏል። እንዲሁ ዝም ብሎ መዘረፋ ሳይሆን ኮምፕሊት የሆነ ዲስትራክሽን ነው። እዚህ መጽሐፉም ላይ አስደንጋጭ የሆነ ነገር ነው የሰሩት በዚያ ዘመን የግራኝ አህመድ። እንዲሁ ዝም ብሎ ወረራ አይደለም እየተነገር ነው እንዳደግ ነው አይደለም። ኮምፕሊት የሆነ ልክ ዘመናዊ አሸባሪዎች እንደሚያደርጉት ከተማውን መንደሩን ሳይቀር ነው በእሳት ነው የሚለበልቡት። አረብ ፈቂ አህመድ ግራኝ የዘመቻው ዘጋቢ ይህንን የሚነግረን እሱ ነው። እና ከተማው እንዳልነበረ ሆኖ ነው የጠፋ። ከዚያም ቀጥሎ ከተማውን ለማደስ ተረጋጋ ጊዜ አልተገኘም። የኦሮሞ ጎሳዎች በረይቱማ እና ቦረን የሚባሉት የተለያዩ ጎሳዎች መጥተው አገሩን አወቁት። በተለያየ ቦታ ወረራ ይፈጽማሉ። በተለይ በየስምንት ዓመቱ የሚፈጽሙት ወረራ አለ። በዚያ ምክንያት አገሩ ሊረጋጋ አልቻለም። እርስ በርስ ጦርነት የሚበዛ ሆነ። በዚህ ምክንያት ወደ ሰሜን ኢትዮጵያ ሂዶ ጎንደር ላይ ማዕከሉን መሰረተ የኢትዮጵያ መንግስት። ነገር ግን ሸዋ የነበሩት ከዚያም በኋላ ነገስታቱም ጎንደር የሄዱት ሆነ የሸዋ መሳፍንትና ነገስታት የመካከለኛውን ዘመን ታሪክ አልረሱትም። ለምሳሌ ይህንን ለአብነት የሚሆን እንዳልተረሳ ታሪኩ የአንድ መረጃ በጎርጎሪዎስ የጻፉት መጽሐፍ አለ። ከኢዮብ ሉዶልፉ ጋር አብረው አንድ ላይ ሆነው በጋራ ነው እየተባበሩ እየተጋገዙ የጻፉት። እዚያ ላይ እንግዲህ ከተማው የመጽሐፉ የታተመ በ17ኛው ክፍለ ዘመን መጨረሻ አካባቢ በ1681 ነው። ኢትዮጵያ አዲስ ታሪክ የሚል አንድ ትልቅ መጽሐፍ ጽፈዋል። እዚያ ላይ ከተማዋ አለች፣ ተጠቅሳለች። እንደውም ዝርዝሩን እዚህ ኢሜጁን የአንዱን መጽሐፉን ገጽ አትመነዋል አብረን እዚህ መግቢያው ላይ እና ከከተማዋ ትዝታ የከተማዋ ታሪክ አልተረሳም። ከ150 ዓመት በኋላም ማለት ነው መጽሐፉ የታተመ የነ ኢዮብ ሉዶልፍ እና አባ ጎርጎሪዎስ ከተማዋ ከወደመች ከ150 ዓመት በኋላ ነው። በዚያ ጊዜም አልተረሳም ከተማው። ልክ 150 ዓመት በኋላ ሲሪየስ የሆነ በጣም የተደራጀ የሸዋ መሳፍንት አገሩን የማስመለስ የኦሮሞ ጎሳዎች ወረው ይዘውታል። ብዙ ቦታ ከቁጥጥር ውጭ ወጥቷል። ግን ከ150 ዓመት በኋላ የነጋሲ ክርስቶስ የሚባሉት የሸዋ መስፍኖች አገሩን እንደገና መልሶ ለመቆጣጠር ስራ ጀመሩ። ዘመቻ የሚጀምሩ በዚያ ጊዜ ነው። ከዚያ ጊዜ ጀምሮ እስከ ንጉሥ ሳህለ ሥላሴ ድረስ በመካከለኛው ዘመን የነበሩ ግራኝ ያጠፋቸውን የታሪክ ቦታዎች፣ የከተማዎች፣ አድባራት
ያንን እየተከተሉ ፍራሹን እየተከተሉ ከተማ ሲያድሱ ነበር፣ ቤተክርስቲያን ሲያድሱ ነበር። ለምሳሌ ደብረ ሊባኖስ በራስ ወሰንሰገድ ጊዜ ነው ከ250 ዓመት በኋላ ነው እንደገና የታደሰ። ግራኝ ካቃጠለው በኋላና የኦሮሞ ጎሳዎች በአካባቢው ከሰፈሩ በኋላ ጠፍኖ ነበር። ሂደው ያንን ፍራሹን ተከትለው ደብረ ሊባኖስ እንደገና አደሱት። በዚሁ መሰረት የአጼ ዳዊትን ከተማ በራራን ፍለጋ ወደ ሸዋ የሄዱ በዚህ ምክንያት ነው። እና ከተማ ሲመሰርቱ ሆነ ቤተ ክርስቲያን ሲያድሱ ያንን የጥንት በግራኝ ጊዜ የተቃጠለውን በመከተል ነው። እና ለዚያ ነው አጼ ምኒልክ ብዙ ቦታ ሲሽከረከሩ ከቆዩ በኋላ መጨረሻ ላይ አዲስ አበባ ላይ የረጉት። ዋናው ምክንያት በራራ የንጉሱ የመካከለኛው ዘመን የኢትዮጵያ መዲና የነበረችው የበራራ በአድማ ይሄ ነው ብለው ስላመኑ ያንንም የሚያመለክት ብዙ መረጃ ተገኝቷል። ለምሳሌ አራዳ ጊዮርጊስ ትልቅ የአጼ ዘርዓ ያዕቆብ ቤተክርስቲያን ተገኝቷል። ቀራንዮ መድኃኔዓለም፣ ጦጦ ራጉኤል ላይ አንደኛ ራጉኤል ቤተክርስቲያኑ ላይ ራሱ፣ ሁለተኛ ደግሞ እዚያው ራጉኤል እንጦጦ አካባቢ ትልቅ ቤተ መንግስት ተገኝቶ ነበር። በጣም ትልቅ ቤተ መንግስት ፎቶ ሙሉ በሙሉ ሳይጠፋ አሁን ጠፍቷል። ከድንጋይ የተሰራው ማማ ፎቶግራፍ አንስተውት ነበር የአውሮፓ ሰዎች። እዚህ መጽሐፉም ላይ ሶስተኛው ምዕራፍ ላይ አስቀምጠነዋል። እና ይህንን መረጃዎች ስለተገኙ አዲስ አበባ የተመሰረተችበት ዋናው ምክንያት በራራ ነው። ያለ በራራ ታሪክ፣ ያለ አጼ ዳዊት ከተማ የሏታል እነሱ፣ አዲስ አበባ ልትመሰረት አይቻልም ነበረ። መጽሐፉን አግኝተው ለማንበብ የሚሹ ሰዎች ቢኖሩ በአውስትራሊያም ሆነ በሌላው አካባቢ እንደምን ሊያገኙት ይችላሉ? ብዙ በዚህ በሶሻል ሚዲያ የሚከታተል ሰው ይህን ሰምቷል እገምታለሁ። ብዙ ፍላጎት አለ። አውስትራሊያም እንደዚሁ ፍላጎት ያላቸው ብዙ ሰዎች ኢትዮጵያውያን ስለጠየቁን መጽሐፉን ልከንላቸዋል። መጽሐፉን ለመግዛት የሚፈልግ እዚያ የሚረዳን ሰው አለ። በንቲ የሚባል ተወካይ አለን እዚያ። እሱን በመጠየቅ ከሱ ማግኘት ይቻላል። ዩኒቨርሲቲ ኦፍ ሳውዝ አውስትራሊያ ነው የሚሰራ ላይችሉህ። ስልክ ቁጥሩ 6145729560 ነው። እንደገና ልድገምላችሁ፣ የሰውየው ስም ላይችሉ መኮንን በንቲ ነው። ሀብታሙ ተገኘ፣ የበረራ ቀዳሚት አዲስ አበባ መጽሐፍ ደራሲ፣ ስለ ቃለ ምልልሱ እናመሰግናለን። እኔም በድጋሜ በጣም አመሰግናለሁ ካሳሁን።